ጲላጦስ ከደሙ ንጹህ ነኝ ብሎ እጁን ታጠበ። ማን ንጹህ ነው ያለው? ራሱ ነው ያለው። ስለዚህ በኃላፊነት ላይ ያሉ ሰዎች ንጹሐን ሲገደሉ ማስቆም እየቻሉ ያላስቆሙ ሰዎች 30 ጊዜ ቢታጠቡ ከደሙ ሊነጹ አይችሉ፣ ይጠየቃሉ። ጲላጦስም ታጥቦ አልነጽ። ስለዚህ ራሳችንን የምናይበት መነጽር ነው። ጲላጦስ ምናልባት ስልጣንን ላለማጣት ብሎ ነው ጲላጦስ የቄሳር ነው የእኛ ንጉሥ ሲሉ ፈርቶ ነው ክርስቶስን አሳልፎ ይሰጡ። ሰዎች በመንግስት ስልጣን ላይ ተቀምጠው ስልጣናቸውን ላለማጣት ብለው የሚያሰቅሏቸው ክርስቶሶች አሉ፣ አሁንም ድረስ ማለት ነው። ህዝቡን ፈርተው ቄሳርን ላለማስከፋት ፈርተው። ግን ወንበሩን በሞትም በሽረትም ትነሳበታለን። እውነት ግን ተከትሎ ይሄዳል፣ ያስጠይቀሃል። 30 ጊዜ እጅን ብትታጠብ የማትነጻው ደም ይኖራል። ስለዚህ የስቅለቱ እመቤታችን መስቀል ስር ቆማ አልቅሳለች። ዛሬ ልጆቻቸው ተገድለውባቸው የሚያለቅሱ እናቶችን ነው የምትወክለው።